እንዴት ዋልሽ? ሰላም። ታዲያስ? እግዚአብሔር ይመስገን። ቤተሰብ፣ ትዳር፣ ኑሮ? ኧረ አላገባሁም። አዎ፣ ገንዘብ የለ ሰው ደግሞ እንዳታገቢ። እሺ፣ ምን ልታዘዝ? አሳድሰው መጣ። እሺ። እዚህ ጋ ስምና ፊርማን። እንዴ ቃስበል፣ ምንድን ነው? ስርዝርዝ አድርገህ ደግሞ ድጋሚ እንምጣ እንዴ? እኔ ና ቢሉኝ እንኳን አልመጣም፣ እዚያ ትላለሁ እንጂ። ትንሽ አረፍ በሉና ጠብቁኝ፣ ተመልሼ እመጣለሁ። ሃይ ሃይ። ስንት ልታወጪ ነው? 300 ብር። ይቻላል እንዴ? ይቻላል። አንተ ስንት ልታወጣ ነው? እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪት፣ አቶዝ፣ ቤት። መልካም ቀን። ለራስሽ ብዬ ነው ቀረብሽ። ፍቅሩ አስጨናቂ። አቤት። አቤት። ገንዘባችሁ አልፏል። እዚያ አካውንት ከፍታችሁ ማስቀመጥ እንፈልጉት ገንዘባችሁ? አዎ። ለመሰለሽ ይሄን ሁሉ ገንዘብ ይዞ መንቀሳቀስ ጥሩ አይደለም። እሺ፣ ሁለት ጉድ ፎቶግራፍ ያስፈልጋል እና እቺ ፎርም ተሞሉልኝ ያላችሁ ምን ያህል ገንዘብ ማውጣት እንደምፈልጉ። ስንት እናውጣ? 400 ብር እናውጣ? 400 ብር ያለብህ ስለ መመናሹ ጋር 350 አለብን። ያ ደግሞ ገብጋባ 250 ብር ያሸምሱ። 3000 ብር ለምን አናውጣ? ይሻለናል። እራት ከኛ ጋር ብትሆኝስ? በቻይና በረኪ ካልቻልኩም አንዴ አለም ሁሉ ቻለንኩ። ምን ላ ለሞት ላይ እንዴ እንቻላለን? አብረን ብንሞት ምን ትጎዳ? አንተ እሺ ብትሆን በኔ ቦታ ምን ታረጋለህ እንዴ? አንድ አካል አንድ አምሳል አይደል? አልቻልኩም። እሺ የታሉ ነው ሰዎች? እስቲ ወደዛ ፈልጋችሁ። ኑ ግቧ። ኑ ግቡ እንጂ እሱ ውስጥ ነኝ እንዴ? እሺ አውልቅ አውልቅ። እሺ ና ግቡ። አቤት። አንወርድ። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባ። እኔ እኮ የመኪና እኮ ይቅጠኝ እኮ ነበር ያልኩት እኮ። ማን ነህ ሹፌር? እባክህ ስለት አለብኝ። በማርያም ቤተክርስቲያን በኩል ለፍ የሚጠጣ ነገር ትፈልጋላችሁ? እዚህ ውስጥ ነው አይደል? አይ እኔ እንኳን አልፈልግም። ምን ትፈልጋለህ? ሻሜታ ይኖራችኋል? ወይ ወይ ለካ እዚህ ውስጥ አይጠራም። ብዙ የሚጠጡ አልኮሎች አሉ። ውሃም ከፈለግ ሄልፕ ዮርሰልፍ። እኔ አሁን እንጀራ ፈላጊ ነኝ። ለምን ባር ሬስታት አታደርጉኝ? ዋት ባርቴንደር ማለት ነው? አዎ አዎ። ኮሚክ ነው እባክህ። አዎ ፍቅሩ። አቤት። ተጫወት እንጂ ምንድን ነው? እያዳመጥኩ። ምንድን ነው የምታዳመጠው? አይዞ፣ በዚህ መኪና ታገባ ይሆናል። እማ ይሄ በዚህ መኪና ላይ ያገባ? ያውም ሳላ እሷ እኮ ባጃጅ ራሱ ይበዛባል። ዝም ብል። እሺ ግን አንተ አየግን የእግዚአብሔር ነገር። ለእኛ ደግሞ ፍጥነቱ በረኪናን ግጥም አድርገ ግጥም ልትል ነው። አየግለው። ይኸው ከነጫማ ገነት ገባ። ምንድን ራስ ልታጠፋ ነበር? አዎ ያው ኑሮ ሲመርሽ ምን ታደርጊዋለሽ ብለሽ ነው። አያደ ዊ ኦልሞስት ለስት ሂም። ቃሌን አጥፌ አደራ በላተኛ አድርገኸኝ ነበር። ታዲያ ምን ላድርግ? ነገሮችን ሳላረጋግጥ ዲሳይድ ማድረጉ ከበደኝ። ኦ ማይ ጋድ ሞቶ ነበር እኮ። አንተ ለምንድን ነው እዚህ መኪና ውስጥ የገባ ነው? ምን አውቃላት ብለህ አንተ ለምን መጀመሪያ የገባው?